የመመረቂያ ጽሁፋችሁንና ሪሰርቻችሁን ስትሰሩ ሪሌትድ ቶፒኮችንና የተለያዩ ፔፐሮችን ከጉግል ስኮላር ከሳይንስ ዳይሬክት ፐብሜድ እና የተለያዩ ጆርናሎችን በመጠቀም እና ሰርች ኢንጂኖችን በመጠቀም ዳውንሎድ እያደረጋችሁ ታነባላችሁ። ነገር ግን እነዛ ማኑስክሪፕት ናቸው። ማኑስክሪፕት ማለት ዘ ሆል ዶክመንት አንድ ሪሰርቸር ሰርቶ ኖርማሊ ለኤግዛሚኔሽን ወይም ደግሞ ለኢቫሉዌሽን ያስገባውን ዶክመንት አይደለም እኛ የምናገኘው ማለት ነው። ሰርች ስናደርግ ጀስት ማኑስክሪፕት ነው ወይም ደግሞ ወጥር ብሎ በ8 በ9 በ10 ወይም ደግሞ በ4 ፔጅ የተጻፈ የተጨመቀ ሀሳብ ነው የምናገኘው። ስለዚህ አሁን የማሳያችሁ ኦንላይን ዲጂታል ላይብራሪ ግን ኖርማሊ አንድ ሪሰርቸር ሰርቶ ለኢቫሉዌሽን ወይ ለኤግዛሚኔሽን ሳብሚት የሚያደርገው 100 ፔጅ ሊሆን ይችላል፣ 200 ፔጅ ሊሆን ይችላል፣ የሪሰርች ፔፐሩ 300 ፔጅ ሊሆን ይችላል። ያንን ራሱን ዳውንሎድ የምታደርጉበት ፍሪ የሆነ ዌብሳይት ነው። ይሄ ደግሞ ለምን ይጠቅማችኋል? አንደኛ ሀሳቡ ሳይቆራረጥ ሙሉ ዶክመንቱን ማንበብ ወይም ደግሞ አክሰስ ማድረግ ትችላላችሁ። ሁለተኛውና እጅግ ጠቃሚ ብዬ የማስበው ግን የዛ ዶክመንት ፎርማቱ ማለት ነው። ኖርማሊ አንድ ሪሰርች ፔፐር ሲሰራ ከየት ወዴት ከከቨር ፔጁ እስከ ሪፈረንሱና እስከ አፔንዲክሱ እስከመድረስ ድረስ ያለው ፍሎው ወይም ደግሞ ቶታል ስትራክቸሩ ምን ይመስላል የሚለው በቀላሉ የምትረዱበትና ከዛ ኮፒ አድርጋችሁ ወደ ራሳችሁ አምጥታችሁ የምትሰሩበት እጅግ በጣም ጠቃሚ የሆነ ዌብሳይት ነው እስካሁን ካየዋቸው ዌብሳይቶች። ስለዚህ ይሄ ዌብሳይት ማን ነው የሚለውን ከማሳየቴ በፊት ለዩቲዩብ ቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም በየጊዜው የምለቃችሁ ትምህርታዊ ቪዲዮዎች እንድረሳችሁ የኖቲፊኬሽን አንሳይን ተጫኑ። ሀሳብ አስተያየታችሁን በኮሜንት ሴክሽን ጻፉልኝ። አብራችሁን ቆዩ። ethicals.writers.ac.uk ብላችሁ ጉግል ላይ ሰርች አድርጉ። ልክ እንደዚህ ጽፋችሁ ወይም ደግሞ ሊንኩን ዲስክሪፕሽን ቦክስ ለማስቀምጥላችሁ እሱን ክሊክ ብቻ በማድረግ መግባት ትችላላችሁ። ኦፕን ዚስ ዋን ስትከፍቱት እንደዚህ አይነት ኢንተርፌስ ይመጣላችኋል። አንደኛ እዚህ ላይ ዲፖዚት ማድረግ ወይም ደግሞ ሪሰርች ፔፐራችሁ ማስቀመጥ ትችላላችሁ። እነሱ ሪቪው ካደረጉት በኋላ ማለት ነው። ጀስት አካውንት ክሬት እንድታረጉና በዛ አካውንት ሳብሚት እንድትሉላቸው እዚህ ላይ ይጠይቃችኋል። ሌላው ግን እኛ የምንፈልገው ጀስት እዛ ላይ ያሉትን ፔፐሮችን ዳውንሎድ አድርገን ለመጠቀም ነው። ኖቶች አሉላችሁ። the available repository content can be accessed for free without need to log in or create account. ጀስት አካውንት ክሬት ሳታደርጉ እዚህ ዌብሳይት ላይ አፕሎድ የተደረጉ ፔፐሮችን ፍሪሊ አክሰስ ማድረግ እንደምትችሉ ኢቭን በጂሜል አካውንታችሁ ሎጊን ማለት እንደማይጠበቅባችሁ እዚህ ጋር ኖቶችን አስቀምጠውላችኋል። ስለዚህ ብራውዝ የምትለዋን እኛን ክሊክ ታደርጋላችሁ። ብራውዝ ስታደርጉ በሶስት አይነት ሜካኒዝም ብራውዝ ማለት ትችላላችሁ። አንደኛ በዩሮ ይሄኛውን ክሊክ በማድረግ ዓመተ ምህረቱን የምትፈልጉትን ክሊክ አድርጋችሁ በዛ ዓመተ ምህረት አፕሎድ የተደረጉት ፔፐሮችን ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ሌላው ዩኒቨርሲቲ ኤንድ አካዳሚክ ዲፓርትመንት ይሄኛው ለእናንተ የተሻለ ነው። ምክንያቱም ስፔሲፊክ የሆኑ ቶፒኮችን በስትሪማችሁና በፊልዳችሁ እንድታገኙ ይረዳችኋል። አውተሩን ማስታወስ ከቻላችሁ ይሄኛውን ክሊክ በማድረግ በአውተሩ መጠቀም ትችላላችሁ። እኔ ግን የምፈልገው ዩኒቨርሲቲ ኤንድ አካዳሚክ ዲፓርትመንት ይሄኛው ይቀላል ብዬ አስባለሁ። ይሄኛውን ክሊክ ታደርጋላችሁ። እዚህ ላይ ስትገቡ የሌለ ዲፓርትመንት የለም። ሁሉም ስትሪሞች ዲፓርትመንቶችና ፋካልቲዎች ተካተዋል። እናንተ ገብታችሁ ስታዩት የምትረዱት ነው የሚሆነው። ወደታች ስክሮል እያደረጋችሁ ሁሎችም አሉ። ስለዚህ ዲፓርትመንቶች መኖራቸው ብቻ አይደለም ጀስት ሪሰንት ቱ ኦልደስት ያ ማለት 2024 ጀምሮ ወደ ታች ኖርማሊ በአመተ ምህረታቸው ሊስት አውት ነው ፔፐሮችን ታገኛላችሁ። እንዲሁም ደግሞ በእያንዳንዱ ፋካልቲ እና በእያንዳንዱ ስትሪም ያለው ፔፐር አሁን ላይ ስንት ነው የሚለው በግልጽ እዚህ ላይ በቁጥር አስቀምጦላችኋል። ለምሳሌ ሃል ስኩል ኦፍ ሲቪል ኢንጂነሪንግ 214 ሪሰርች ፔፐሮች አሉ። ስኩል ኦፍ ኮምፒውቲንግ 288 ፔፐሮች አሉ። ዘሆል ኮንተንቱን ልታገኙበት የምትችሉት ዌብሳይት ነው ብያችኋለሁ። ስለዚህ እዚህ ጋር የእናንተን ስትሪም ክሊክ አድርጋችሁ ቀጥታ የምትፈልጉትን ፔፐር ዳውንሎድ ማድረግ ነው የሚጠበቅባችሁ። ስኩል ኦፍ ኤሌክትሮኒክስ ኤንድ ኤሌክትሪካል ኢንጂነሪንግ 252 ፔፐሮች አሉ። ከዚህ ውስጥ ነው የምፈልገው ሮቦቲክስ ኤንድ አውቶሜሽን ሲስተም ሴንሲንግ ይሄኛውን ክሊክ ላድርግ። ዘን እዚህ ላይ 2023 እስከ 2018 ቶፕ ቱ ዳውን ተዘርዝረዋል። 2023 የሚለውን ይሄን ክሊክ አደረግኩኝ። እኛውን ክሊክ አድርጋለሁኝ። አብስትራክቱን በዚህ መልኩ አስቀምጦልኛል። እዚህ ጋር አውተር አለ፣ ኪወርዶች አሉ፣ አዋርድ ኢንስቲትዩሽኑ፣ አካዳሚክ ዩኒቱ
ብቻ ሁሉ ዝርዝሮች አሉላችሁ። ነገር ግን እኔ ኖርማሊ ፔፐሩን ዳውንሎድ ነው ማድረግ የምፈልገው። ስለዚህ ይሄኛውን ክሊክ ታደርጋላችሁ። ፔፐሩ ዳውንሎድ ሆኗልኝ 186 ፔጅ ነው ያለው። እዚህ ላይ ፎርማቱ እያንዳንዱን ኮንተንት ሙሉ ለሙሉ ሳይቆራረጥ ሐሳቡን ማግኘት ትችላላችሁ። ስለዚህ ፎርማቱ፣ ስትራክቸሩ፣ መካተት ያለባቸው ኮንተንቶች፣ አፕሮቻችሁ ምን እንደሚመስል ቀላሉ በዚህ ወይ መስራት ትችላላችሁ። እንዲሁም ደግሞ ፔፐሮችን ስታነቡ ግልጽ የሆነና ሐሳቡ ያልተቆራረጠ ዲቴይል የሆነ ኢንፎርሜሽን በእያንዳንዱ ሪሰርች ፔፐር እንድታገኙ ለእናንተ ይጠቅማችኋል። ሌሎችንም እናንተ ቼክ አድርጓቸው። አሁንም በድጋሜ ለዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። ሀሳብ አስተያየታችሁን በኮሜንት ሴክሽን ጻፉልኝ። ባይ ባይ።